Salam, Binin Wining, and I are two TSL Sharaw in Canvas Nominsar. Yasara, Betus Tejamari Messarius has filled in, Tratello Sharam Sarabangan. Benetano, Camion will tag you to Slala Chugan, Majarishaminorachu, the Tamt and Karana, Legrida Mammer, Kajanus the Frame. Slazi, Lamajamer, Nazilino Rigabal, Nazikazagajuala, the Gatta Step Nidal. Yamajamera Step. አራት እንጨቶችን አዘጋጅቶ በመትፈልጉል ኪት መቁረጥ እንጨት መቁረጥ የመጀመሪያችሁ ከሆነ እጃችሁን ተጠንቀቁ በተለይ አውራላላችሁ እና በተቃራኒ አቅጣጫ ደግሞ የሚደግፍላችሁ ነገር ወይም ሰው ብታገኙ ተመራጭ ነው ያሉት እንጨቶች አስተውሉ እንደምታዩት ሁለቱ ከላይ ሁለቱ ደግሞ ከታች ይሄን ማድረጋችን ቀጣይ ተርዛቸውን ለማገናኘት የምናደርገውን ሂደት ያቀልልናል የቱ የቱ ላይ እንደሚገጥም የአራቱ ምንጨቶች ሁሉም ጫፍ ላይ በዚህ መልክ ቁጥር መስጠት አቆራረጣቸውንም ምልክት ማድረግ ብዙ አይነት አቆራረጥ አለ ግን ይሄኛው በጣም ጠንካራ ስለሆነ የኔ ምርጫ ነው አስተውሉ እዚህ ጋር ከላይ ለሚሆኑት ሁለት እንጨቶች ከታች ነው ምልክቱ ምናረገው ከታች ለሚሆኑት ደግሞ ከላይ ማለት ነው በዚህ መልክ ቆርጠን ምልክት በሰጠናቸው መሰረት ቆላ ቀብተን ሁሉንም አያያዝ ሲደርቅም በጫማ ሚስማር መምታት ይኖርብናል አሁን አቡጀዲውን ወጣር እንችላለን የመጀመሪያችሁ ከሆነ ታታችሁን ተጠንቀቁ እና እንዳይረግብ በተጫለ መጠን ወጥሩት በዚህ መልክ የመጀመሪያውን ጎን በየም ሚስማሮቹ መሃል መርገብ ሳይኖር ከጥግ እስከ ጥግ መስመር ካሳያዛችሁ በኋላ በተቃራኒ ያለውንም ጎን በደንብ ወጣር በተመሳሳይ ሁለቱን ተቃራኒ ጎኖችም እንደዛው መቃን ወይም ፍሬሙን ሰርተናል አቡጀዲያችንን ወጥረናል ሚቀረን ማጠንከሪያ ነው አብጀዳችን ጠንካራ እንዲሆን እና ቀዳዳዎቹ እንዲደፈኑ ኮላ ኮርኒስ ቀለምና ውሃ እንቀላቅላለን ለመቀላቀል ኮዳውን ሳትቆርጡትም ውስጡ በጥብጣችሁ ለረጅም ጊዜ መጠቀም ትችላላችሁ በመቀጠል በትልቅ ብሩሽ አሊያም ስፖንጅ መቀባት ሲደርቅ ተጠብቃችሁ ቀዳዳ መኖሩን በማየት በድጋሚ መቀባት ይኖርባችኋል አለበዚያ ቀዳዳዎቹ በኋላ ቀለም ያሳልፉባችኋል መጨረሻም ድፍንና ጠንካራ ሲሆን ለመሳል ዝግጁ ነው ላያችሁ ልኛ አመሰግናለሁ ከተመቻችሁ ላይክ እና ሰብስክራይብ በማድረግ ድጋፋችሁን አሳዩኝ ያቄ ሐሳብ እና አስተያየት ካለ ኮሜንት ላይ ጻፉልኝ ለቀጣይ ቪዲዮስ ከምንገናኝ ቻው